በየጊዜው እየጨመረ ላይ የሚመጣው የከተሞች እድገት ደረጃውን የሚመጥን መሰረተ ልማት መገንባት ለከተማው ተወዳዳሪነት የራሱ የሆነ ሚና አለው በዚህም ከተሞች ተወዳዳሪነት እንዲኖራቸው የውስጥ ለውስጥ የመንገድ ከፍታ ስራ ማስፋፋት አስፈላጊ መሆኑን የተረዱት በጌዲዮ ዞን በኤርካ ጭፌ ከተማ የሚገኙ ነዋሪዎች ለዚህም የድርሻችሁን እየተወጡ ስለመሆናቸው ገልጸዋል ጭለማ ላይ ነው የነበር ነው ግን አሁን ብራን በማየቴ ነው ደስ ብሎኝ የራስ አስተባጽ ያረኩት እና ሀጥሩላ በመፍረስ እያፈረስኩ ደስ ብሎኝ ነው የራሴ ንብረቱላ ሰጥቼ ደስ ብሎ ደስታ ተሰምቶኝ ነው የሰጠውት ማንኛውም ነገር መሰረቱ መንገድና ውሃ ማብራት ለሰው ልጅ አስፈላጊ ስለሆነ እኛም ደግሞ ካለነው ከመንገዱ ጥበት የተነሳ ለዚሁ በጣም አነሳስቶኛል አነሳስቶኝ ነው እንዲ ና ያለኝን ቤቴንም ማሳይንም ቅድሚያውንም ደግሞ ሰጥቼ ቅድሚያውንም ደግሞ የተዘጋጀውን በዚህ የተነሳ ከዚህ ቀደም በአካባቢው መንገድ ባለመኖሩ የተነሳ ለከፋ ችግር እየተዳረጉ እንደነበር የሚናገሩት ነዋሪዎቹ አሁን ላይ ለጋራ ለሆነ ልማት በራስ ተነሳሽነት በከተማው የውስጥ ለውስጥ አዳዲስ የመንገድ ከፈታ ስራ በማከናወን ላይ ይገኛሉ የእድጋ ጨፌ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ዳዊት ታምራት በከተማው በህዝብ ዘንድ በተደጋጋሚ ሲነሳ የነበረውን የመንገድ መሰረተ ልማት ጥያቄዎችን ለመመለስ በትኩረት እየተሰራ ነው ብለዋል አሁን ላይም በህብረተሰቡ እየተከናወ እየተከናወነ ያለው ሁለት ሜትር መንገድ ስራ ፈጥኖ እንዲጠናቀቅ በርብርብ እየተሰራ ስለመሆኑ ማስረድተዋል ይህን ማስፋፋ አካባቢ የማነሳቸው ጥያቄዎች ወደ 22 ተክታር የሚጠጋውን በዘንድሮ አመት ብቻ ለመክፈት እቅድ ካቀድን በኋላ ይህን እቅድ ደግሞ መረት ላይ ለማውረድ ከህዝቡ ጋር መምከን ነበረብን እንደ ከተማ አስተዳደረ ጋራ ተግባቦት ከፈጠርን በኋላ ከታችኛው መዋቅር ጋር ተወያይተን ህዝቡ የማነሳቸው ጥያቄዎችን አንድ በአንድ እንግዲህ የተረከብናቸውን መረት መረከብ ብቻ ሳይሆን ማስተዳደር አለብን ስናስተዳድር ደግሞ ህዝቡ የማነሳቸውን ጥያቄዎች ደረጃውን በጠበቀ መንገድ አቅማችን በፈቀደ መንገድ ምላሽ መስጠት አለብን በሚል ደረጃ ሀያ ሁለቱን ኪሎ ሜትር ዘንድሮ ላ ለመክፈት ከህዝቡ ጋር እየሰራ ያለን መሆኑን ማንሳት ትፈልጋለሁ ህብረተሰቡ ይዞታውን ነጻ በማድረግ ለመንገድ ግንባታ ስራው እያከናወነ ያለው ተግባር ለከተማዋ እድገት ምቹ ድል የሚፈጥር ነው ያሉት የእርጋ ጨፌ ከተማ ከንቲባ ጥል አሁን ናቸው ከተማ የሚለማ በማህበረሰብ ሁለንትና ተሳትፎ ነው ስለዚህ ይህን የታሳቢ በማድረግ ህዝቡን ያሳተፈ ስራ ነው እየተሰራ አለሁ ስለዚህ አንድም በዚህኛው በተለይ መንገድ የሚከፈትባቸው አካባቢዎች ማህበረሰቡ ምንም አይነት ካሳ ሳይጠይቅ ስራዎች እየተሰራ ነው ያለው መንገድ አይነት ጥያቄ ነው እና የመጣውም ተለያዩ ጊዜ በስብሰባዎች ሲነስብ ነበሩ ናቸው ስለዚህ ይሄን ለማድረግ በተለይ ቤት የሚነካቸው እጅግ በጣም የሚጎዱ በመንግስት ሀሳብ የሚደረጉ ውጪ አንዳንድ ቦታዎች በማህበረሰብ ተሳትፎ ነው የተሰራ ና ይሄ ትልቅ አቅም ነው አስር ሚሊዮን ብር በላይ ወጪ የሚደረግበት የመንገድ ግንባታ ስራ በአጭር ጊዜ ውስጥ በማጠናቀቅ አስፈላጊውን ክትትልና ቁጥጥር እንደሚደረግ የገለጹት አቶ ታደለ ህብረተሰቡም እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥል መጠየቃቸውን የጊዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል